ዘራ ሰላም። እሺ ተዘራ። ተመስገን ባል። ተመስገን። እሺ ተዘራ። እኔ የምጀምረው መዝሙር ትጨርሳለህ። ከጥንት ጀምሮ በዙፋን ያለ ከዚህ በላይ ነው። እሺ አንተስ? እኔ አዲስ ነኝ። አታውቅም? እሺ ጌታዬ ባንተ ሰው አላገም ሰው። አንተስ? ጌታዬ ባንተ ሰው ሆኛለሁ እና አልሰማም ይሄ ነገር። አታውቅም? እሺ ኢየሱስ ክርስቶስ ከሌለ ሃይማኖት ተራሱ ገዳይ ነው። ብዙ እንደዚህ ሰምቼ አላውቅም ግን። እሺ አንተስ ትሞክራለህ? ኢየሱስ ክርስቶስ ከሌለ ሃይማኖት ራሱ ገዳይ ነው። ያየው ነው የሩቅ ባይ ያው እንደዛ ይቀጥላል። እሺ እናመሰግናለን። መልካም ቀን ይሁንላችሁ። መዝሙር ስሙ።